አርእስተ ዜና የጤና አገልግሎት ፍትሃዊነትን ለማረጋገጥ የጤና መድህን አገልግሎት ወሳኝ መሆኑን የትግራይ ጤና ቢሮ አስታወቀ። አዲሱ የትራምፕ አስተዳደር በኢራን ላይ ማዕቀብ ሊጥል እንደሆነ ተገለጸ። ተናስተልን ተመልካቾች ከትግራይ ቴሌቪዥን የሚተላለፍ የአማርኛ ቋንቋ ዜናችን አሁን ጀምሯል። ከዜናዎቹ ጋር በእምነት ሰለሙን ነኝ። ለ500 ተፈናቃዮች ኦፕሬሽን ኢትዮጵያ የተሰኘ የበጎ አድራጎት ተቋም ከኦሳ ትግራይና ከኩሃ ሆስፒታል ጋር በመተባበር ነጻ የአይን ሕክምና ተሰጠ። ተፈናቃዮቹ ለተደረገላቸው ድጋፍ አመስግነው ወደ ቀያቸው እስከሚመለሱ ድረስ ሌሎች የበጎ አድራጎት ተቋማትም መሰል ድጋፎች እንዲያደርጉላቸውም ጠይቀዋል። ማዕድ ኃይለ ተጨማሪ ይዛለች። በትግራይ በተካሄደው ጄኖሳይዳዊ ጦርነት ሳቢያ ከምዕራብ ትግራይና ከተለያዩ የትግራይ አካባቢዎች ተፈናቅለው በመቀለ በተለያዩ መጠለያ ጣቢያዎች ተጠልለው የሚገኙ ተፈናቃይ ወገኖች መቀመጫውን በእስራኤል ያደረገው ኦፕሬሽን ኢትዮጵያ የተሰኘ ተቋም ከኦሳ ትግራይና ዮኪሃ ሆስፒታል ጋር በመተባበር በመቀለ 70 ካሬ አካባቢ ለሚገኙ 500 ተፈናቃዮች ነጻ የአይን ሕክምና ድጋፍ አደረገ። በመጠለያ ጣቢያው የተገኙት የኦፕሬሽን ኢትዮጵያ መስራችና ዋና አስተባባሪ ሚስተር ሞሪስ ሆሪስታይን እንደሚሉት ህክምናው ለሁለት ቀናት እንደሚቆይ ገልጸው በሐኪሞቹ አቅም መታከም የሚችሉትን በማከም ተጨማሪ ህክምና ለሚያስፈልጋቸውም ወደ ኩሃ ሆስፒታል እንደሚላኩ ገልጸዋል። እዚህ የተገኘነው ለተፈናቃይ ወገኖች የአይን ህክምናና ምርመራ ለማካሄድ ነው። ለሁለት ቀናት የምንቆይ ሲሆን ሁሉም አይነት የአይን ምርመራ እናደርጋለን። ለአንዳንዶቻችሁ የአይን ቀዶ ጥገና ሊያስፈልጋችሁ ስለሚችል ወደ ኩሃ ሆስፒታል ትላካላችሁ። የማየት ችሎታችሁ ታይቶም መነጽር እንሰጣችኋለን። ሌላው ልጆቻችሁ አንደኛ ደረጃ የህክምና እርዳታ መስጠት እንዲችሉ ስልጠና እንሰጣችኋለን። አሁን ላይ በተለያዩ መጠለያ ጣቢያዎች የሚገኙ ወገኖች ህይወታቸውን ከቀን ወደ ቀን ወደ ከፋ ሁኔታ እያመራ መሆኑን የገለጹት የኦሳ ትግራይ ክሊኒካል ህክምና አስተባባሪ አቶ አታክልቲ አለንም እንደየ የአይናቸው በሽታ ሁኔታና ክብደት ህክምና እየተደረገላቸው መሆኑን በመግለጽ ቢሆንም ህክምናው ለሁሉም ተፈናቃዮች የሚሸፍን ባለመሆኑ ሁሉም የሚመለከታቸው የበጎ አድራጎት ተቋማት ድጋፋቸውን አጠናክረው እንዲቀጥሉ ጥሪያቸውን አስተላልፈዋል። ከዚህ በፊት ኩሃ ሆስፒታል ላይ መጥተው ነበር። እግረ መንገዳችን አይዲፒ ያሉትን ዳሳስ እንዲያደርግልን አሳይተን ነበርና በዛ መሰረት በማድረግ ነው የመጀመሪያ ፌዛችን ስራውን የጀመርነው። ና እንዳልሽው ቅድም ከ500 በላይ ቁጥር ሊኖር ይችላል። ይህንን ለመጀመሪያ ዙር እንጀምረውና የውጤቱን ታይቶ ለቀጣይ ከነሱ ጋር በመነጋገር ኖት ኦንሊ በመቀሌ ሳይሆን በሌሎች ከተሞችን አስፋፍተን እንደምንሰራበት እርግጠኛ ነኝ ማለት ነው። መልእክት ማስተላልፈው ግን ሁላችን የተለያየ በትግራይ ውስጥ የምንገኘው በተለይ እንደዚህ ተቋማቶችን የተለያዩ አሁንም ችግር አለ ተፈናቃዮችና የምግብም ሊሆን ይችላል፣ የሸልተርም ሊሆን ይችላል፣ የተለያየ ልብስም ችግር ሊሆን ይችላልና በጋራ በመሆን አሁንም ወገኖቻችን መድረስ እንዳለብን ነው መልእክት ለማስተላለፍ ነው። የአይን ሕክምና የተደረገላቸው ወገኖች በበኩላቸው ለተሰጣቸው የአይን ሕክምና ድጋፍ በማመስገን በፕሪቶሪያው ስምምነት መሰረት ወደ ቀያቸው ባለመመለሳቸው ለማህበረ ኢኮኖሚያዊ ቀውስ መዳረጋቸውን ገልጸዋል። ወደ ቀያቸው እስከሚመለሱ ድረስም ሌሎች የበጎ አድራጎት ተቋማት ያልተገደበ የሰብአዊ እርዳታ እንዲያደርጉላቸው ጠይቀዋል። የአይን ችግር ነበረ። ለጊዜው የተወሰነ መድኃኒት ሰጥተው የሚቀባና መነጽር ለቀጠሮም ለኦፕሬሽን ተቀጥሬያለሁ። ሶስር አሁን እነዚህ ያሉ ድርጅቶች መጥተው የህዝቡ የህብረተሰቡ ችግር ቢያቃልሉ በጣም ደስ በቃ ጽቡቅ ማለት ነ ብዙሕ ጊዜ እውን ብኩሃ ገለ ክከድ ክሕከም እየ ዝብል ድሌት ነይርኒ እዩ። ሁልጊዜ ኩሃ ሄጄ መታከም እፈልግ ነበር።
تفنك ايسلون كون برسل ليلن هجي لمتاكم الشالكم اهون يا اسرائيل هاكي موش زي متو هك من ناس لساتون دسبلونيال مرمرون مدهانيت النامنس ارساتونيال يهدل لهولوم بدرس ترون بر نم بكتايم هك من نالاجن وجنوش اندي تاكمو لمي ملكتا شوكالات ملكتين استلى لفالو انا الى هازمات يوز اجام مستس اجام يونس لني تدا بلني ይህ የአይን በሽታ ያጋጠመኝ ተፈናቀዬ እዚህ ከመጣሁ በኋላ ነው። ብርስ ለሌለኝ ግን ለመታከም አልቻልኩም። አሁን ግን እነዚያ አከመውኝ እድሎ ጥገና ያስፈልግሻል ብለውኝ ለኪሃ ሆስፒታል ቀጥረውኛል። አሁን እኔ ይህ እድል በማግኘቴ ደስ ብሎኛል። ሌሎች ተፈናቀዮችም እንደኔ ድጋፉ ማግኘት አለባቸው ላለው። ከአፋር ክልል ተፈናቅለው በትግራይ ክልል በመጠለያ የሚገኙ ወገኖች ባጭር ጊዜ ዋስትናቸው በተጠበቀ መልኩ እንዲመለሱ ለማድረግ ከማህበረሰቡ ጋር በመግባባት በትኩረት እንደሚሰሩ በአፋር ክልል የዞን ሁለት አመራሮች ገለጹ። በቀጣይም ተቋርጦ የነበሩ የንግድ እንቅስቃሴዎችን ጨምሮ የተዘጉ መንገዶች እንዲከፈቱ ለማድረግ ቁርጠኞች መሆናቸውን የዞን ሁለት አስተዳዳሪ ገልጸዋል። ፍሬወት ወልደ መድህን ተጨማሪ ይዛለች። የአፋርና የትግራይ ህዝቦች ያላቸውን የጋራ አሴቶች በማስቀጠል ችግሮቻቸውን በውይይት በመፍታት በቀጣይ በልማትና በሌሎች ጉዳዮች በጋራ መስራት የሚቻልባቸው ሁኔታ ለመፍጠር በማለም ተከታታይ የውይይት መድረኮች ተካሂደዋል። በትናንትናው ዕለትም የአፋርና የትግራይ ህዝቦች ወንድማዊ ትስስር ለዘላቂ ሰላም ሁለንተናዊ እድገትና አብሮነት በሚል መሪ ሐሳብ ከሁለቱ ክልሎች የተወጣጡ የዞን አመራሮችና ሌሎች አካላት ውይይት ማካሄዳቸው አይዘነጋም። በመድረኩ የተገኙት ከአፋር ክልል የዞን ሁለት አመራር አቶ መሐመድ አሊ በጦርነት ምክንያት ለሶስት አመታት ተቋርጦ የነበረውን የሁለቱ ህዝቦች ግንኙነት ለማስቀጠል በሁለቱ ህዝቦች መካከል የታየው ተነሳሽነት የሚደነቅ መሆኑን በመግለጽ በቀጣይም ተቋርጦ የነበሩ የንግድ እንቅስቃሴዎችን ጨምሮ የተዘጉ ዞን ከዞንና ወረዳን ከወረዳ የሚያገናኙ መንገዶች እንዲከፈቱ ለማድረግ ቁርጠኞች መሆናቸውን ማስረድተዋል። አይምስነህና ሰላማ ካደምቱ ድዕለህም መጣሃይ የትግራይና የአፋር የህዝብ ለህዝብ ግንኙነትና ሰላም ወደ ቀድሞ ለመመለስ ያመራሩ ሚና ያስፈልጋል። ለዚህም ነው ባለፉት አመታት በሁለቱ ህዝቦች መካከለ የተፈጠረውን ቅራኔ ተፈቶ ወደ ቀድሞ ሰላም ለመመለስ በማለም ከአፋር የሚያስፈልገውን ሁሉ ለማድረግ ዝግጁ በመሆን ትላልቅ አመራሮች እዚህ የተገኘ ነው። ከዚህ ቀጥሎም በቀጣይ ህዝቡ እንዲገናኝ ቀጠሮ ይዘናል። ተቋርጠው የነበሩ የንግድ እንቅስቃሴዎችን ጨምሮ የተዘጉ መንገዶች እንዲከፈቱ ለማ ድርግ በእኛ በኩል ዝግጁ ነን። አቶ መሐመድ አያይዘውም የተግባራዊ እንዲሆንም ማህበረሰቡ ከአመራሩ ጎን በመሆን ሊሰራ እንደሚገባም ማስገንዝበዋል። ሐርቢ ሶሌ ሃንጎሪ ወይን ራዕቴ ሐርቢ ክልር አንህ ንክሊ ባለፉት የታሪክ ምዕራፎች ሁለቱም ህዝቦች ያላቸው ታሪክ ዓለም የሚያውቀው ነው። ስለዚህ እነዚህ ህዝቦች ወደ ነበራቸው ወንድማዊ ትስስር እንዲመለሱ ሴቶች ወጣቶች እንዲሁም አዛውንቶች የበኩላቸውን አስተዋጽኦ እንዲያደርጉ እንሰራለን። ከአፋር ክልል ተፈናቅለው በትግራይ ክልል በመጠለያ የሚገኙ ወገኖች በአጭር ጊዜ ዋስትናቸው በተጠበቀ መልኩ እንዲመለሱ ከማድረግ በተጨማሪ ከማህበረሰቡ ጋር ተቀላቅለው የሚያስፈልጋቸውን መሰረታዊ አገልግሎቶችን ለማቅረብ ከማህበረሰቡ ጋር በመግባባት በትኩረት እንደሚሰሩበትም አቶ መሐመድ አሊ ገልጸዋል። ወገራን ታይሴን ታተነስተን ዶሪት ቤትነ የሚሳብቲ በትግራይ በኩል ስለ ሰላም ብለው ሁሉን ነገር ተተው መጥቷል። በእኛ በኩልም ፍላጎታችን ሰላም በመሆኑ ሰላም እንዲሆን ለመስራት ተቀብለናል። ተፈናቃዮችም ወደ ቀያቸው መግባት ይኖርባቸዋል። መግባት ብቻ ሳይሆን የጤና የትምህርት እንዲሁም ሌሎች መሰረታዊ ነገሮች እንዲያገኙ እንሰራለን። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የመቀለ ቅርንጫፍ በትግራይ ያለውን የሰብአዊ መብቶች ጥበቃ አስመልክቶ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በሰብአዊ መብቶች ጥሰትና የመፍትሄ አቅጣጫ ዙሪያ ውይይት አካሄደ። በውይይቱም በትግራይ የተፈጸሙ የሰብአዊ መብት ጥሰቶች መፍትሄ አለማግኘታቸውን ተከትሎ ከፕሪቶሪያው ስምምነት አፈጻጸም ጋር የሚተሳሰር መሆኑን ተገልጿል። ስምምነቱ ሲተገበር የትግራይ ህዝብ በረሃብና በችግር እየደረሰበት ያለው በደል በዘላቂነት እንዲፈታና በህዝቡ ላይ የሰብአዊ መብት ጥሰቶች የሚፈጽሙ አካላት ተጠያቂ የሚያደርግና ለጥቃቱ ሰለባዎችም ካሳ እንዲያገኙ የሚያስችል መሆኑን በተባበሩት መንግስታት የሰብአዊ መብቶች ኮሚሽን የትግራይ ቅርንጫፍ ጽህፈት ቤት ከፍተኛ ኃላፊ የሆኑት ፋቡንዴ አንሱማና ገልጸዋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ድንጋጌዎች ስምምነቱን በፈረሙ ሀገራትም ሆነ ባልፈረሙ ሀገራት በሚፈለገው አግባብ አለመፈጸማቸውና
ለተፈጻሚነታቸው የሚመጥን ፍትህና ተጠያቂነት ማረጋገጥ ላይ ክፍተቶች መኖራቸውን ተመላክቷል። የውይይት ተሳታፊዎች በበኩላቸው በትግራይ ሁሉንም አይነት የሰብአዊ መብቶች ጥሰቶች እንደተፈጸሙና ለተፈጸሙ ጥሰቶች የሚመጥን ተጠያቂነትና ፍትህ እንዳልተረጋገጠና ቀጣይ ስራዎችም እንደሚጠይቅ ገልጸዋል። ጤናማ ዜጋ ከመፍጠርና የጤና አገልግሎት ፍትሃዊነት ከማረጋገጥ አኳያ የጤና መድህን ወሳኝ መሆኑን የትግራይ ጤና ቢሮ አስታወቀ። ይህ የተገለጸው አቅምን መሰረት ያደረገ ቦክራ የትግራይ ጤና መድህን የአባልነት ክፍያ መመሪያ ደንብ ለማጽደቅ በተካሄደው መድረክ ላይ ነው። ለበላይ ሽፈራው ዘገባ ብርዛፍ ገብረ ጻድቃን። ጤናው የተረጋገጠ ዜጋ ለመፍጠርና ፍትሃዊ የጤና ተጠቃሚነት በመስጠት አቅምን መሰረት ያደረገ ቦክራ የትግራይ የጤና መድህን የአባልነት ክፍያ መመሪያ ደንብ የማጽደቅ መድረክ ተካሂደዋል። ቀልጣፋና ፍትሃዊ የጤና አገልግሎት እንዲኖር የተሻለ የፋይናንሳዊ አቅም ወሳኝ ነው ያሉት የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ ባጋጠመው ፋይናንሳዊ ቀውስና ከተባባሪ አካላት ይገኝ የነበረው ድጋፍ በመቀነሱ በጤናው አገልግሎት ትልቅ እንቅፋት እየፈጠረ መሆኑን የገለጹ ሲሆን ዘላቂነት ያለው የጤና አገልግሎት ለመስጠት የጤና መድህን ማጠናከር ወሳኝ መሆኑንም አክለው ተናግረዋል። ግልጋሎት ጥዕናሱ ኢሉ ዝመጽ ይኮነ አብይ ዝኾነ ፋይናይ ፋይናንስ አቅም ዝሓተት እዩ። የጤና አገልግሎት ቀላል አይደለም፣ ትልቅ የፋይናንስ አቅም የሚጠይቅ ነው። እስካሁን በባለድርሻ አካላት ትብብር እየተጠየቀ የተወሰነ ለመሄድ ሞክረናል። ዘላቂነት ያለው የጤና አገልግሎት ለማግኘት ግን የጤና መድህን አቋቁሞ ሁሉም አባል ሆኖ የሚሄድበት ሁኔታ መፍጠር ወሳኝ ነው። መክፈል የማይችሉ በክልሉ ደረጃ ያለን አካላት የሚመለከተን ከባለድርሻ አካላት ጋር በመሆን ለመደገፍ ብዙ ጥረቶች እናደርጋለን። የጤና መድህን አገልግሎቱ በታሳስና ጥር ወር የአባልነት ምዝገባ በየካቲት ወር ደግሞ መደበኛ ስራው እንደሚጀምር የገለጹት በትግራይ ጊዜያዊ አስተዳደር የማህበራዊ ልማት እቅድ ሽግግር ካቢኔ ሴክሬታሪያትና የትግራይ የጤና መድህን የቦርድ ሰብሳቢ ፕሮፌሰር ክንደያ ገብረ ህይወት ለተግባራዊነቱ ሁሉም ማህበረሰብ የበኩሉ እንዲወጣ ጠይቀዋል። እስከ ታሳስ አንድ ለመጀመር አስፈላጊ የሆኑ ምቹ ሁኔታዎች የሚፈጠር ይህን ኃላፊነት ወስዳላቸው ብዬ ነው የማስበው። ከዛ በተጨማሪ ከዚህ በፊት የነበረ የልተሰብ በየወረዳዎች ያለው ገንዘብ ወደ ቋቱ እንዲገባ ደግሞ ያው ዝርዝር ከሴክተሩ ጋር ተነጋግራችሁ ቶሎ ብለን ወደዛ መግባት ይኖርብናል። የኢትዮጵያ የጤና መድን አገልግሎት ዋና ዳይሬክተር አቶ ተስፋዬ ወርቁ በበኩላቸው ቀልጣፋና ፍትሃዊ የጤና አገልግሎት ለመስጠት ከፌዴራል መንግስትና ከባለድርሻ አካላት ጋር በመተባበር አስፈላጊውን ድጋፍ እንደሚደረግ ገልጸዋል። የፌዴራል መንግስት አለ፣ ቀጥሎ ደግሞ በሱ ስር ያሉና ጤና ሚኒስቴር የሚያውቀው ክልሎች አብረን ተባብረን የምንሰራው የተለያዩ ፓርትነሮች ሁኔታቸው ቢቀዛቀዝም አቅም ያላቸውን ደግሞ የፋይናንስ ሚኒስትርም እዚህ ውስጥ ገብቶ እንዲሰራ እናደርጋለን። ቀጣይ ምናልባት አንድ ወር በፊት የብሔራዊ ምክር ቤቱ ይሰበሰባል። ብዙ ኢሹዎቻችን ውስጥ አንዱ የሚሆነው ይሄ ነው። የግድ ኢሹ እናደርገዋለን። እጅግ ዝቅተኛ ኑሮ ያለው ማህበረሰብ በተለይም ተፈናቃይ ወገኖች በምን መልኩ ይካተቱ የሚል ጥያቄ የተነሳ ሲሆን ይህን ችግር ለመፍታት ከባለድርሻ አካላት ጋር በጋራ እንደሚሰራ በሚመለከታቸው አካላት መልስ ተሰጥቶታል። በመጨረሻ ኢራን ቀጠናውን ለማወክ ለሚንቀሳቀሱ አካላት የምታደርገውን ድጋፍና የኒኩለር ጦር መሳሪያ ለማበልጸግ የምታደርገውን እንቅስቃሴ ለመገደብ የትራምፕ አስተዳደር እቅድ መያዙን ለአዲሱ የትራምፕ አስተዳደር ቅርበት ያላቸው ምንጮች አመላከቱ። የትራምፕ ውጭ ጉዳይ ፖሊሲ ቡድን በቴህራን ላይ ጠንከር ያሉ ማዕቀቦች ሊጥል መሆኑን ለአስተዳደሩ ቅርበት ያላቸው ምንጮች ይጠቅሳሉ። በዚህም የኢራን የኢኮኖሚ ጀርባ አጥንት በሆነው የነዳጅ ምርት አቅርቦት ላይ ከፍተኛ የሆነ ማዕቀብ ሊጥሉ መሆኑን እየተገለጸ ይገኛል። ይህ ደግሞ በኢራን ላይ ትልቅ የኢኮኖሚ ጫና ሊያሳድር እንደሚችል ተተንብየዋል። የዚህ ማዕቀቧና አስፈላጊነቱም የሚሳኤል ልውውጥ በማድረግ ጦርነት ላይ የሚገኙትን ኢራንና እስራኤልን ወደ ስምምነት ሊያመጣ ይችላል ተብሎ ይጠበቃል። የኢራን የውጭ ጉዳይ ሚኒስትር አባስ አርቺ የትራምፕ አስተዳደር ይህንን ማዕቀብ እንዳይተገብር አሳስቧል ሲል ፋይናንሻል ታይምስ ዘግቦታል። ተመልካቾች ዜናዎቻችን አብቅተዋል። ስለተከታተላችሁ እናመሰግናለን። ሰላም።